በኢትዮጵያ ሶማሌ ለተከሰተው ድርቅ ምላሽ ከመስጠት አንጻር የውሃ አቅርቦት ዋናው ጉዳይ መሆኑን የክልሉና የአሜሪካ ኤምባሲ ባለስልጣናት ተናግረዋል። ይህም ሆኖ ክልሉ ከውሃ አቅርቦት አንጻር የዛሬ 15 እና 20 ዓመት ከነበረው በተሻለ ሁኔታ ላይ እንደሚገኝ ተገልጿል። ጉብኝቱ በአንድ በኩል የድርቁን አስከፊነት በሌላ በኩል ደግሞ ተስፋ ሰጪ እንቅስቃሴዎችን የተመለከቱበት እንደሆነ በአዲስ አበባ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አስረድተዋል። እስክንድር ፍሬው ተከታዩን ዘገባ ልኳል። ከዶሎ ዞን ዋርዴር ከተማና አጎራባች ወረዳዎች የመጡ ነዋሪዎች በአካባቢው ለተገኙት የዩናይትድ ስቴትስ ኤምባሲና ዩኤስኤአይዲ የሥራ ኃላፊዎች አቀባበል እያደረጉ ነው። እነርሱ እንደሚሉት በዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ የተጠገነው የቧንቧ ውሃ ማከፋፈያ ድርቁን ለመቋቋም አስችሏቸዋል። የሰባት ልጆች እናት የሆኑት አሚና መሐመድ አብዱሌ ይህንኑ ነው ለአሜሪካ ድምጽ ያብራሩት። ወሐኑ ከፈይነ ቢባኑ ሀላይ ወኑ ንምዑነ ወኑ በርዋቀውነ ወኑ ማይዳናይ ወኑ ስከወና ከነሃይ ኢላሃዩን በነገወና ከሰል ከውሃ ከተገኘ በኋላ ብዙ እንስሳታችን እኛም የማለመጣጣት ብዙ ተጠቅመናል። ወንተን ሀላይ እዚህ ሆረን ምርኮረና እንትያ በለበ ሀይሰን ቢየመችሩ ይሄ መቆፈሩ በፊት በጣም ተቸገር ነበር። እና እንስሳሻችን ሁሉም አልቆ ነበር። የተወሰነ ትንሽ ነቀር ነው ቀረ። በድርቁ ምክንያት ከጎረቤት ጀረር ዞን ወረዳዎች የመጡ ሰዎች ሳይቀሩ በዚህ የቧንቧ ውሃ እንደሚጠቀሙ ከብቶቻቸውንና ግመሎቻቸውን እያያዙም እንደሚመጡ ነዋሪዎቹ ገልጸዋል። የዋርዴር ከተማ ነዋሪ የሆኑት ሐኪም ሼክ ኢብራሂም ይሄንኑ ነው የሚገልጹት። በራጊ ደኢላ ዶር ብለዶ አላህ ሱብሃነሁ ወተዓላ አብየላአን መርካ ዳትኪ ሻዕብኩ አይ ዲብዳ ሞቶጊ ቦልኪዶ ሰጋሽን በርሲንቲ ባሱ ኩቲም ቦልኮር ዶም ደሞ ከበርካው ሐሲያል ሁሉም ሲሚንት ወረዳ ካቸራራ አራትና እዚ ደሞ አራት ሌላ አራት ሶማሪ መጦ እዚ የተከመነው ሲሚንት ወረዳው ላንድ ወረዳ ነው ግን የተሰራው ላንድ ወረዳ ነው የተሰራው ላንድ ወረዳ ነው አንድ ወረዳ ብቻ ወረዳ ቢስ ነው የተሰራው ይሄ አዎ አሁን ግን ሲሚንት ወረዳ ይጣቀምበታል ሰባት ወረዳ እና አራት ወረዳ ይያዙ ጀረር አራት ወረዳ እንዱም ከሌላ ጀረር ዞን የሚባል አራት ወረዳ ለጠቃላይ አራትና 711 ወረዳ። በልዑካን ቡድኑ የተጎበኘው የዋርዴር የውሃ ማከፋፈያ ቧንቧ የዩናይትድ ስቴትስ መንግስት በተለያዩ አጋሮቹ ጭምር ከሚያካሂዳቸው መሰል ፕሮጀክቶች አንዱ መሆኑ ተገልጿል። ድርቁ ያስከተለውን ጉዳትና እየተሰጠ ያለውን ምላሽ የተመለከቱት በአዲስ አበባ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ ፒተር ብሩማንም የውሃ አቅርቦት ዋናው ጉዳይ መሆኑን ነው ለአሜሪካ ድምጽ ያብራሩት። I think that in general the big concern that people have is water. በአጠቃላይ ለሰዎች አሳሳቢ የሆነው ትልቁ ጉዳይ ውሃ ይመስለኛል። ከጉዟችን ዋንኛ ትኩረቶች አንዱም የምግብ ስርጭቱ ብቻ ሳይሆን እዚህ ባለንበት ከተማ ያ ስርጭት ሲካሄድ እየተመለከትን ነው። ነገር ግን ሰዎች እንዴት ውሃ ያገኙ እንደሆነ መመልከት ነው። ከዚህ አንጻር አገራቸው የበኩሏን እያደረገች መሆኑንም ጠቁመዋል። የኢትዮጵያ ሶማሌ ብሔራዊ ክልል ፕሬዝዳንት አብዲ መሐመድ ኦማርም የዩናይትድ ስቴትስ መንግስት በዓለም አቀፍ የህይወት አድን ኮሚቴ IRC አማካኝነት በዚሁ በውሃ አቅርቦት ዘርፍ የሰራቸውን ስራዎች በመሳሪያነት ተጠቅሰዋል። ትልቅ ስራ ሰርተዋል። ለምሳሌ ሀልጂድ ቢባል ውሃ ጉድጓድ ነው የቆፈሩት። በዩኤስኤአይዲ ድጋፍ ማለት ነው። በዩኤስኤአይዲ ድጋፍ እንደገና ደግሞ ድርቆት ወረዳ ያለው ውሃ ጉድጓድም ገርጓል ምትባል ቀበሌ ያው በዩኤስኤአይዲ ነው የተቆፈረው ማለት ነው። ሌላ ሀልጂድ ቢባል አንዌይ 30 ሆት ስፖት ኤሪያ ጥሩ ጥሩ። ይሄ ደግሞ ባለፈው እኛ ነው የጠየቅነው ኤንጂኦቹ ወደ ውሃ ቁፈራ መግባት አለባቸው ብለን በጠየቅነው መሰረት መልስ እየሰጡ እነሱ ሶስት ናቸው። በፌደራሉና በክልሉ መንግስታት እንደዚሁም በአጋሮች ቻማካኝነት የተሰሩ ስራዎች ያከባቢውን የውሃ አቅርቦት ችግር በአንጻራዊ መልኩ እየቀነሱ መምጣታቸውን አቶ አብዲ ተናግረዋል። አሁን ያለው የውሃ አቅርቦት ሁኔታም ከ15 እና 20 አመታት በፊት በተከሰተው ድርቅ ወቅት ከነበረው እጅግ የተሻለ መሆኑን ያብራሩት። ለምሳሌ ድሮ የውሃ ጉድጓዶች የለንም። አሁን ውሃ ጉድጓድ አለ። ለምሳሌ እዚህ አከባቢ ያለ አንደርግራውንድ ዋተር አለን ማለት ነው። ስለዚህ ድሮ በቃ ሶማሌ ድርቅ ሲከሰት ብዙ ሰው የሚያልቀው ውሃ ለመኖር ነው። አሁን ውሃ አለን፣ ግን ውሃው ያሉት የተመረጠ አከባቢ ነው፣ ሁሉም አይደለም። ያንን ከዛ ወስደን ነው የምናከፋፍለው። አሁን በቦቴ ዋተር ትራኪንግ በቃ የውሃ መቅዳት እያዝነው ነው። ድሮ ለምሳሌ ጅጅጋ እስከ ዶሎ ዞን ሞር ዴን 500 ኪሎ ሜትር ነው። 500 ኪሎ ሜትር ነበር ውሃ የሚቀዳው ከጅጅጋ ዋርዴር 500 ኪሎ ሜትር ነው። የዛሬ
15 አመት 20 አመት ድርቅ ለወርደር ከጅጅጋ ነበር የሚቀደው አሁን አሁን ግን ወርደር ራስ ውሃ አለው ለላ ደሞ ሐርሽን ከፍተኛ የውሃ ችግር ያለበት ድርቅ ያለም ግን ውሃ ተቆፍራል አዋሬ ከፍተኛ ድርቅ ያለበት ነው ውሃ አለ ግን ለላ ዮአለ እሱንም ከፍተኛ ድርቅ ያለበት ውሃ ነው ሌሎችም አሁን እየተቆፈሩ ነው ስለዚህ አሁን እናንተም ያያችሁ ዶሎ ዞንና ቁራሕ ዞን መሃል ለሄሊዑ በሚትባል ቦታ ውሃ ተቆፍራል ግን ብዙ ሰው በውሃ ችግር ይሞት የነበረ አካባቢ ነው ስለዚህ ፌደራል መንግስትም ክልል መንግስትም እንደገና ኤንጂዎችንም መልስ ይስጡ ነው በአዲስ አበባ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ ፒተር ብሩማን እንዳሉትም በውሃ ላይ ትኩረት መደረጉ ተገቢ ነው የበለጡ እንስሳት እንዲሞቱ ያደረገውም የውሃ አቅርቦት ችግር ነው ጉብኝታቸውም በአንድ በኩል የድርቁን ከባድነት በሌላ በኩል ደግሞ ተስፋ ሰጪ ሁኔታዎችን የተመለከቱበት እንደሆነ አብራርተዋል It has reaffirmed for me that this drought is real and until you see it ጉብኝቴ ይህ ድርቅ ገሃድ መሆኑን አረጋግጦልኛል እኔ እናንተ መንገዳችን ላይ የሞቱ ግመሎችን ተመልክተናል ግመል ያለ ውሃ ለ30 ቀናት መቆየት ይችላል የግመል መሞት ታዲያ የከባድ ድርቅ ምልክት ነው But you did see the signs of hope that the water points the trucks የተስፋ ምልክቶችም አይተናል የውሃ ማስተራጫዎች ውሃ የሚያመላልሱት መኪናዎች የእርዳታ ስርጭት ተመልክተናል ሰዎች በሃዮቻቸው በብስክሌቶቻቸው ወይም የሚታደለውን ህል ወደ ቤት በሚወስዱላቸው ሌሎች መንገዶች የሚመጡባቸው ቦታዎች በኢትዮጵያ ሶማሌ ብሔራዊ ክልል ለተከሰተው The Voice of America የኢትዮጵያ መንግስት ያጣዳፊ ተቅማጥና ትውከት ተላላፊ በሽታ ሶማሌ ክልል መግባቱን አስታውቋል። የሶማሌ ክልላዊ መንግስት ፕሬዝዳንት አብዲ መሐመድ ዑመር ለአሜሪካ ድምጽ ራዲዮ እንደገለጹት ባለፉት ጥቂት ሳምንታት 500 ነርሶችና ወደ 68 የሚጠጉ ዶክተሮች የክልሉን ህዝብ ለመርዳት በፌደራል መንግስት ወደዚያ ተልከዋል። አብዲ መሐመድ ዑመር በተጨማሪም በተላላፊው በሽታ እጅግ በተጠቁ 3 አስተዳደራዊ ክልሎች የህክምና ጣቢያዎች ተቋቁመዋል ከዚህም በተጨማሪ የዓለም ጤና ድርጅት WHO የህክምና ቡድኖችን አደራጅቶ በክልሉ ሊያስተማራ መሆኑ ተገልጿል። ሳሌም ፈቃዱ በኢትዮጵያ የዓለም ጤና ድርጅት ተጠሪ የሆኑትን ዶክተር አክፓካሉን አነጋግራ ያዘጋጀችውን ዘገባ ትዝታ በላቸው ታቀርባለች። በኢትዮጵያ የዓለም ጤና ድርጅት WHO ተጠሪ ዶክተር አክፓካሉ የተባበሩት መንግስታት ድርጅት የክልሉ ቡድን ዋና አቀናባሪ የዓለም ጤና ድርጅት ተወካይ እንዲሁም ሌሎች የጤና ድርጅት ኃላፊዎች ነገ ወደ ሶማሌ ክልላዊ አስተዳደር ይጓዛሉ ብለዋል። ዶክተር ካሉ ቀደም ብሎ 40 የሚሆኑ የዓለም ጤና ድርጅት ሰራተኞች በክልሉ እንደሚገኙና ተጨማሪ ሌሎች ዛሬ ወደዚያ እንደሚላኩ ተናግረዋል። ስለዚህ እዚያው በስፍራው በመገኘት ያጣዳፊ ተቅማጥና ትውከት ተላላፊውን መቆጣጠር እንችላለን ብለዋል። ዶክተር አክፓካሉ ለሳሌም ፈቃዱ ዝርዝር ቃለ ምልልስ ሰጥተዋል። የመጀመሪያው ጥያቄዋ አጣዳፊ ተቅማጥና ትውከት በተባለው ተላላፊና በኮሌራ መካከል ያለው ልዩነት ምንድነው የሚል ነው። Every disease presents with symptoms. When someone is infected with the cholera organism. በሽታ ሁሉ የራሱ ምልክት አለው። አንድ ሰው በኮሌራ አስተላላፊ ቫይረስ ከተያዘ አንዱ የበሽታው ምልክት አጣዳፊ ተቅማጥና ትውከት ነው። ስለዚህ በሽታውን ያስተላለፈው ቫይብሪዮ ኮሌራ የተባለ ወይም ተቅማጥ የሚያስከትል ሌላ በሽታ አስተላላፊ ሊሆን ይችላል። ስለዚህ አጣዳፊ ትውከትና ተቅማጥ የበሽታ ምልክት ነው። ኮሌራ ደግሞ በላብራቶሪ የተረጋገጠ በተቅማጥና ትውከት የሚገለጥ በሽታ ነው። ስለዚህ አጣዳፊ ተቅማጥና ትውከት የኮሌራ ወይንም የተስቦ ወይም የሌላ ተላላፊ በሽታ ምልክት ሊሆን ይችላል ብለዋል። በሶማሌ ክልላዊ አስተዳደር የተከሰተው ተላላፊ በሽታ ምን እንደሆነ ታውቃል ወይ ስትል ሳሌም ላቀረበችው ቀጣይ ጥያቄ በኢትዮጵያ የዓለም ጤና ድርጅት WHO ተጠሪ ዶክተር አክፓካሉ ሲመልሱ Oh you know what's going on in Somali region is drought leading to famine Oh ምን መሰለሽ በሶማሌ ክልል ያለው ሁኔታ ድርቅ ያስከተለው ረሃብ ነው። ረሃብ ሲከሰት ከፍተኛ የአልሚ ምግቦች ከሰውነት መሟጠጥ ይከተላሉ። በክልሉ የውሃ እጥረትም አለ። የውሃ እጥረት ደግሞ ለአጣዳፊ ተቅማጥና ትውከት መከሰት ምክንያት ይሆናል።
የሆነ ሆኖ የክልሉ መንግስት ህዝቡን በየካምፖች ሰብስቦ የውሃና የምግብ እርዳታ እየታደለለት ነው። መንግስትና ዓለም አቀፍ ደጋፊዎቹ ህዝቡን ከስቃዩ ለማደን ርብርብ እያደረጉ ነው። በዚያ አጣዳፊ ትውከትና ተቅማጥ የተያዘው ህዝብ ቁጥር በ16000 እንደሚገመትም ገልጸዋል ዶክተር ካሉ። አሁን የኮሌራ ተላላፊ በሽታ የያዛቸው ሰዎች በክልሉ አሉ ወይ? ወይስ የህዝቡ ችግር ያጣዳፊ ተቅማጥና ትውከት እንዲሁም የውሃ እጥረት ብቻ ነው? በማለት በመጨረሻ ሳሌም ላቀረበችው ጥያቄ ኮሌራ is a laboratory diagnosis. You have to test the stool. ኮሌራ በላብራቶሪ ምርምር ውጤት የሚታወቅ ነው። የተቅማጡ ናሙና ይመረመርና ያጣዳፊ ተቅማጡ ምክንያት ምን እንደሆነም ይታወቃል። የኢትዮጵያ መንግስት ተላላፊውን ያጣዳፊ ተቅማጥና ትውከት ምልክት ነው የሚለው። እናም የኢትዮጵያ መንግስት ያጣዳፊ ተቅማጥና ትውከት ምክንያቱ ምን እንደሆነ እየመረመረ ነው፣ ሲረጋግጥ ያሳውቀናል። ዶክተር ካፕኮክ